ሰላም ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ሙላለም ነኝ። የማታውቁኝ ካላችሁ ለዚህ ቻናል አዲስ ከሆናችሁ ሙላለም እባላለሁ። በዚህ ቻናል የተለያዩ ስነ ጽሁፎች፣ የተለያዩ ነገሮች ለእናንተ ይጠቅማ ብዬ ያሰብኩትን ነገር ነው ሸር ማደርገው። ስለዚህ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ሁሌ እኔ የምለቃቸው ቪዲዮዎች ለእናንተ ይደርሷችኋል ማለት ነው። ነባሮቹ እንኳን ደህና ቆያችሁኝ። ለምትሰጡኝ ኮሜንት፣ ለምትሰጡኝ አስተያየት፣ ሰብስክራይብ ስለምታደርጉኝ በጣም ነው የማመሰግነው። በዚህ ቻናል ከዘረኝነት የጸዳ ከሃይማኖት ዘርን ከዘር ሰውን ከሰው የሚያጋጭ ነገሮች ሸራር አደርግም። የራሴን ስራዎች ብቻ ነው የማቀርበው። ስለዚህ ትወዱታላችሁ ማለት ነው። ዛሬም አንድ አጠር ያለ ግጥም ይዤላችሁ መጥቻለሁ። የግጥሙ ርዕስ አሁነኝ ይላል። እንግዲህ ስለ ፍቅር ነው። አብራችሁኝ ሁኑ። ቪዲዮን ከወደዳችሁት ላይክ አድርጉት። አመሰግናለሁ። የግጥሙ ርዕስ አዎነኝ። የጉዞዬ ምዕራብ የህይወቴ ቃና በፍቅር ማዕበር መንፈሴ የጠና ከወንሰንኩ ጀምሮ ከጥንት እስከ ዛሬ ያላንተ ያሰብኩት የለም ነበር ፍቅሬ። ያኔ ሙሉ ነበርኩ እጄ ያራጠረ ልቤም ደስተኛ በፍቅርህ የከበረ የምትፈልገውን ሁሉን የማሳካ በአንተ ደስተኛ ውስጤ የሚረካ እሱ ነበር ለእኔ የደስታዬ ጣና። እኔን ስም ረስቶ በአንተ ስም ስጠራ እንዲህ ትለኝ ነበር ከሰማይ የራቀ ከውቅያኖስ የሰፋ ላንቺ ፍቅር አለኝ ፍጹም የማይጠፋ አጣሽ ነጣሽ ብዬ አልወጣም ካንቺ ቅፍ ቃሬን ከሰበርኩኝ ምላሴ ይታጠፍ በሚጥመው ልሳንህ ብለኸኝ ነበረ። ይሄው ጊዜ ሽሮ ይሄው ጊዜ ሽሮ ቃርህ ተሰበረ የኔ ንብረት አልቆ ቃሬ ግን በርትቶ ያንተ ፍቅር ሲያረጅ ገንዘብህ በርትቶ ያጣ ምንም የለው ብለህ ተጠየፍከኝ ወዳለችው ስትሄድ እኔን ግን ሸሸኸኝ አንተን ተከትዬ በሆንኩኝ ጠባቂ ውሻ ነሽ እንዲያንቺ በቃ ትከተኝ ብረህ አስረዳኸኝ ቆረጠልኝ ጥሜ ደግሞም እንዳያመኝ ፈወስከው ህመሜን ውለታዬን ክደህ ፍቅሬን ብትረግጠውም ሰድበህ አሰደብከኝ ምስጢሬን ሳያውቁ ለሁሉም ሰው ነገር ሳትደብቃቸው አንዴ ከወደደ መልሶ የማይጠራ ጠላትን ነው እንጂ ወዳጁን የማይከዳ ቃሬን የጠበኩኝ ለጌታ የታማኝ አንተ እኮ ተኩራ ነህ እኔ ግን ውሻ ነኝ። ቃሬን እየጠበኩኝ ለጌታ የታማኝ አንተ ግን ተኩላ ነህ